ጥቅምት 24 ቀን 2013 ዓ ም ከምሽቱ 4 ሰዓት አካባቢ ከሃዲው የህወሓት ጁንታ ቡድን የሀገር ሉዓላዊነትን ተዳፍሮ በሰሜን እዝ የመከላከያ ሰራዊትና በፌዴራል ፖሊስ ኮሚሽን ወንጀል መከላከል ዘርፍ ሰሜን ዳይሬክቶሬት አባላት ላይ የክህደት ጥቃት ከፈጸመ ጊዜ ጀምሮ ጀግናው የሀገር መከላከያ ሰራዊታችን ጥቃቱን አክሽፎ በመልሶ ማጥቃት ህግን የማስከበርና የህልውና ዘመቻ በማካሄድ የጁንታውን ቡድን ታጣቂ በየአካባቢው በከፍተኛ ልዕልናና ወኔ እየተዋጋ በርካታ ድሎችን እያስመዘገበ ያለበት ወቅት ላይ እንገኛለን። በዚህ ባልተጠበቀ ጥቃት እንደ መከላከያ ሰራዊታችን ሁሉ በትግራይ ክልል የሚገኙ 22 የልማት አውታሮችን ከየትኛውም ጥቃት ሲጠብቁ ዓመታትን ባስቆጠሩ የፌዴራል ፖሊስ ኮሚሽን ወንጀል መከላከል ዘርፍ ሰሜን ዳይሬክቶሬት አባላት መኖሪያ ካምፖች ላይ ጥቃት በማድረስ በርካታ አባላት ላይ የግድያና የአፈና ወንጀል ተፈጽሟል። ይህ ጽንፈኛ ቡድን በመሐል አገርም ሊያደርስ የሚችለውን ማናቸውንም ጥቃት አስቀድሞ ለመከላከልና የጽንፈኞቹ ቡድኖች ተላላኪና ጀሌዎችንም ከእኩይ ተግባራቸው ለመግታት የፌዴራል ፖሊስ ኮሚሽንና የአዲስ አበባ ፖሊስ ኮሚሽን ባለፉት 15 ቀናት በጋራ ባካሄዱት የተቀናጀ ኦፕሬሽን በርካታ ስኬቶችን እያስመዘገቡ ይገኛሉ። በዚህ መሰረት አንዳንድ ድርጅቶች ከተቋቋሙበት ዓላማ ውጪ ለሀገርና ለሕዝብ ስጋት የሆነ እኩይ ተግባር ላይ መሰማራታቸው ተደርሶበታል። ለአብነትም ሱር ኮንስትራክሽን በተባለ ድርጅት ላይ በተደረገ ሕጋዊ ብርበራና ፍተሻ ለተለያዩ ኦፕሬሽን የተዘጋጁ ተሽከርካሪዎች፣ በፀሐይ የሚሰራ የኃይል ማመንጫ፣ ተንቀሳቃሽና ቋሚ ወታደራዊ ሬዲዮ መገናኛዎች በሕንፃው ምድር ቤት ተሸሽጎ እንዳለ በቁጥጥር ስር የዋለ ሲሆን በወጋገን ባንክ ላይም በተካሄደ ብርበራና ፍተሻ የተለያዩ በርካታ የጦር መሳሪያዎች መያዝ ተችሏል። በአጠቃላይ በአዲስ አበባ ከተማ በተለያዩ ክፍለ ከተሞች ፖሊስ በዚህ ወንጀል የጠረጠራቸው ከ287 በላይ የህወሓት ጁንታ ቡድን አባላትና የተላላኪው የኦነግ ሸኔ ቡድን አባላትን በሕግ ቁጥጥር ስር አውሎ ምርመራ እየተጣራባቸው ሲሆን ከግለሰቦችና ከተጠረጠሩት ተቋማት በከተማው በተደረገ ብርበራና ፍተሻ እንዲሁም በህብረተሰቡ ጥቆማ በፖሊስ አሰሳ 1032 የተለያዩ ጠመንጃዎች፣ 131 የተለያዩ ሽጉጦች፣ 46039 የተለያዩ ጥይቶች፣ 14 ቦምቦች፣ 1 ፈንጂ፣ 5 ጂፒኤስ፣ 8 የጦር ሜዳ መነጽር፣ 5 ካቴና፣ 55 የክላሽ መጋዘንና እጀታ፣ ለእኩይ ተግባራቸው ማስፈጸሚያ የሚጠቀሙባቸው 1339 የተለያዩ የቴሌኮሙኒኬሽን መሳሪያዎች እንዲሁም 845,434 ብር ከ36 የሀገር ውስጥ ገንዘብና 227,271 የተለያዩ የውጭ ሀገር ገንዘቦች መያዝ ተችሏል። ከዚህ በተጨማሪ የተለያዩ የሰራዊቱ አልባሳት፣ ፓስፖርቶች፣ የውጭ ሀገር የስራ ፈቃድ ሰነዶች፣ በርካታ ገንዘብ የያዙ የባንክ ደብተሮች፣ በሽጉጥ ላይ የሚገጠም ድምፅ ማፈኛ፣ የተለያዩ ላፕቶፕ ኮምፒውተሮች፣ ጸረ ታንክ መሳሪያ እንዲሁም ሌሎች ቁሳቁሶች በቁጥጥር ስር ውለዋል። ከዚህ ሌላም በሀገር አቀፍ ደረጃ ፖሊስ የቁጥጥርና ክትትል ስራው ከመቼውም ጊዜ በላቀ ሁኔታ በማካሄድ ላይ መሆኑ ስጋት የፈጠረባቸው እነዚህ ተላላኪዎች ለእኩይ ተግባራቸው ማስፈጸሚያ ያከማቹትን የተለያዩ ህገወጥ የጦር መሳሪያ ሆን ብለው በዜጎች ላይ ጉዳት በሚያደርስና ኃላፊነት በጎደለው ሁኔታ በየስርቻው ስለመጣላቸው ፖሊስ ከህዝብ በደረሰው ጥቆማ መሰረት በመንቀሳቀሱ አብዛኛው ጉዳት ከማድረሱ በፊት ሊሰበሰብ ተችሏል። ይህ የተገኘው ውጤት ሰላም ወዳዱ ህዝብ ለፖሊስ መረጃ በመስጠቱና ከተቋማቱ ጎን በመቆሙ ስለሆነ ህብረተሰቡ ይህንን መልካም ተግባሩን አጠናክሮ በመቀጠል ለሀገራችን ሰላምና ደህንነት የበኩሉን አስተዋጽኦ እንዲያበረክት እየጠየቅን ለእስካሁኑም ድጋፍ ልባዊ ምስጋናችንን እያቀረብን የተጀመረው ኦፕሬሽን ተጠናክሮ የሚቀጥል መሆኑን እንገልጻለን። የኢፌዴሪ ፌዴራል ፖሊስ ኮሚሽን ህዳር 9 ቀን 2013 ዓ.ም አዲስ አበባ።